የበዓል ሰሞኑም አይደል በተለይ ደግሞ የቤት መቤቶችና ሴቶች ላይ የስራ ጫና የሚበዛበት ወቅት ነው። አስፋውና ትንሳኤ እንግዲህ ይሄንን የተመለከተ እረፍት እንደሰጡ ነው የሰማሁት። በተለይ ደግሞ የቤት አጋዦችን እንዳሳረፉ ሰምቻለሁ። ምን ምን ሰርተው እንዳቀረቡ ግን እኔም ለማየት ጓጉቻለሁ። ትንሽ እረፍት ትንሽ እረፍት የምንሰጥበት ሰዓት ላይ ነው የምንገኘው። ትክክል። ዛሬ ደግሞ ተመላላሽ የቤት ሰራተኞች ነው እረፍት የምንሰጠው። ትክክል። አዎ፣ ዛሬ እስኪ እናሳርፋለን ማለት ነው። የቤት ስራዎች ይኖራሉ። አዎ። ስለዚህ እስኪ ዛሬ እና ምን አይነት ስራ እንሰራለን ማለት ነው? ስራ ነው። እንኳን ደህና መጣችሁ። ምንድነው ግን አሁንኛ ማንኛውም ስራ ልንሰራ ተዝጋጅተን የመጣን? ሰራተኛና አሰሪ ታገናኛላችሁ፣ በዛውም ስራው ይሰራል ማለት ነው። አዎ፣ ዋናው ያው ስራው መሰራቱ ነው። ስለዚህ ዛሬ ስራ አለ? አዎ፣ ስራ አለ። ወደ መነን አካባቢ። አዎ። ማን ነው የሚሰራው? እንግዲህ የቤት ሰራተኛ ነው። እንትን ተመላላሽ የቤት ሰራተኛ? አዎ፣ ተመላላሽ የቤት ሰራተኛ ነው የምታሳርፉት። ማብሰልም አለ። ምን ያህል የለ ነገር አለ ጊዜው? አይ፣ እኛ በኢነርጂ ነው የመጣነው። ምንም ነገር ለመስራት ተዘጋጅተናል። አሁን እንደምታኮሩን ተስፋ እናደርጋለን። በሚገባ እሺ፣ በሚገባ እሺ። መልበሻ ይኖራል? አዎ። እሺ፣ እሱን ነው የምታሳርፉት? ቻው። እሺ። መልካም። እሺ እሺ። እዛ የሚቀበሉን ሰዎች አሉ? አዎ አሉ። ስልካቸውን ፎርዋርድ እናደርጋለን። እሺ እሺ። ይሄኛው ብር መስል? አዎ ይሄ ነው። ግን እኮ ክብ በር አሉ መስል። እንግዲህ ውስጥ ይኖር ይሆናል። እኔ እንጃ። እስቲ እኔ ምን ግቢ መስሎኛል። ሰፈር ነው ለካ። እኔም እንደዛው አስቤ ነው። ዋው! ስለዚህ ክቡ በር እንግዲህ እዚህ ውስጥ ይሆናል ብዬ አስባለሁ። ደህና ናችሁ? ታዲያስ እንኳን አደረሳችሁ። አይ ክቡ በር ይሄ ነው። ኦ አይገርም! እንደዚህ አይነት በር አይቸለቅ። ለየት ያለ ነው አይደል? ለየት ያለ ለየት ያለ በር ነው። እና እንኳኳ። ዋው! አረ ና ና ና ና። ኦ ክቡ በር ለየት ያለ ነው በጣም። ቤቶች ሩቅ ነው እንዴ? ቤት ሰላም ሰላም ነው? እንደምን አለሽ? ከስራ ነበረ የመጣ ነው ዛሬ። እስኪ ልንሰራ ነበር፣ ልናገዝ ነበር። አዎ፣ ትንሽ እረፍት ልንሰጥ ነው የመጣ ነው። እንግዲህ በቤት ሰራተኝነት ነው የምንሰራው። ጽዳቱን እሱ፣ እኔ ደግሞ አወራ ማንሳት ወልወሉ ማንኛቸው። እንዴት ነው? ሰላም ነው? እግዚአብሔር ይመስገን። አለ ምታምር ኮዚ ሆንሽ ቤት አሪፍ ቤት በጣም። አዎ፣ በቃ እንግዲህ ቤቱንም አጽዱ። ልጆች አሉ እንዴ? ምስቅልቅል አድርገውታል፣ ተመሰቃቅሏል። እሺ። እና ቤቱንም አጸዳዱ፣ ኪችኑም ይኸው ምግብ ስሩ። የሚታጠብም ልብስ አለ፣ በጣም የሚታጠብም ልብስ አለ። እሱን አጣጥቡ። ለወጣ ስል ነው የመጣችሁት? እንደውም እኔ አንድ ቦታ ደርሼ እመጣለሁ። እሺ። ከዛ ሰራርታችሁ ጠብቁኝ። እሺ። ብዙ ልብስ ነው ግን? አይ ያው አንድ ማዳበሪያ ነው። እሺ፣ ከጨረስን በኋላ እንደውልሻለን። እንደውልሻለን። በቃ ዞር ዞር በይ አንቺ። እኛ ያለውን ነገር ቤት ውስጥ ያለው ነገር ሰርተን አሳምረን አዘንጠን ነው የምጠብቅሽ። በእውነት ምግብ እስ ያስፈልጋል። ያው ምግብ ስትሰሩ በጣም እበላ። እሺ እሺ እሺ። ስሩና ጠብቁኝ፣ ሁሉም ነገር አለ ውስጥ። እሺ፣ እናመሰግናለን። እሺ እሺ። ደህና ዋይ። መልካም ቀን። መልካም ቀን። አስፌ። አዎ። አንተ ሳሎኑን አጽዳ። አዎ። እኔ ካንተ ኪችን መዞር ዞር ትላለህ አይደለ? ኩሽናዬ ነው እንዴ?
ታዲያ ምንድን ነው እክሽ? አይ ለየት ያለ ነው ብዬ ነው አየው። ፈልብና ስራ ሰርተን እንትን ብል እንጂ አው ማጽዳት ይፈልጋል። አው እሺ እናውን ማብሰል ልጀምር። በእናት አታዋራኝ። እሺ በጣም የሥራ ሰው ነኝ ብላለሽ። እሺ እና ምን ይሰራ ባክ? እቃዎቹ ታጥበዋል። ችግር አለበት እንዴ? ብዙም ቆሻሻ ለምን ታወራለህ? ብዙ ቆሻሻ ካ የለም እ? ምን ይሰራ ብዬ እኮ ነው። ምን አይነት ነገር ይበዛ? ይሄን የምሰራው አታይም እንዴ? አስፌ ምን ልሰራልህ? ምን ይሰራ እስኪ? ምጭመረ እኔ እናንተ ምን ብለው? ምን አይነት ነገር? አያው እነሱ መብላታቸው ምን አገኘ? ምን አገኘ? ይኸውልህ ሽንኩርት አለ፣ ቲማቲም፣ ድንች አለ። ግን ውድ ድንቹን እንዴ? ድንቹ ወይ አይደርስ አይደለ? እሺ ያው ምን ይው ምረጥ። መጀመሪያ እኔ እናንተ መረው ቀድል እው አሪ ፍርፍር ፍርፍር። አዎ ለሰው ልንሰራ መጣን። ለኛ መጀመሪያኛ ካምበላ እንዴ? እሺ ስጎን አረጋው ነው። አይሻልም? ወገብ በዚህ ልሜስ ቅንጠስ ቢልስ ምን አገባ? እሺ እኔ ላንተ እኮ ነው ከሚደግ ቀደማ ነግረኝ ነበር ለመስራትም ቀደማ ነግረኝ ነበር ወይ? እና በሱ ጀመርክ? እኔ እንዳልክ ቀደማ ነግረኝ ነበር ወይ? እኔ እንዳልክ እንዳልክ እንዴ ስጋ ደሞ ገኘን? አዎ ጥብስ ፍርፍር ላረገው ነው። አንተ ድኩል ነህ አስፊ። ሁነስ ክርኩ ነው ይሄ ቀላል እንደውም ጥሩ ነው ስለ አመት ባል እንደረው ወሬ ከጀመሩልህ እንኳን ታታውታቁ እንዴና ላናወራ ነው። ስራውም እኮ አይደም ካለው ስማ እንጂ መቼም ክረምት ስለሆነ መሰለኝ ያው ላስቲክ የለበሰው። ላስቲክ ምንጣፉ? ምንጣፉ? አዎ እንዴ አሁን በጋ ላይ ይነሳል። ይሄ ቢሎ እንዳለ ይሞረ መሞረድ አለበት። እንዴ ነው ጉበት ተወዳለ እንዴ? እንዴ ካምባነ እንደዚህ ልል ነው እንዴ? ጉበት ተወዳለ ይለኛል። እኔ አሁን ለምሳሌ ምላስ ሰንበር ይመቸኛል። አረበም እኔ ምን እንደልማድ ደሞ ቃል ሰብር ነው ለቀልቃታለሁ። ምን በይርክበት ቃል ሰብራለ እንት ሰበርኩ ወጥ ማማ ሳይውኩ ነው እድቀው። እኔ ማስከፈል መቼ ማይታክት ቃል ሰብርም በእውነት አስፈይ እንዳሰብር ብናት አረ በእውነት። እሺ እሺ ጎል ድጂ ሽንኩርት ነው ተመስል አያ ደሞ ቅርጿም ምንም የኔ ይሁን ለላሎ ለራስ አያ አ ትጄ በመሸሻሙት ውሃ ማይጠፋበት ሰፈር አንተ ውሃ አለ ስማ ትንሱ ይሄ ውሃ አይደለም የሚባለው ጎርፍ ነው እኮ እንዳይወስደበል። አረ እዚህ ግን ውሃ መኖሩ በጣም ነው የሚገርመው። አይገርምም? የለም እኮ ጎርፍ። ይሄ ጎርፍ ነው የምልህ። ስትመጣ ውሃ በጸሎት ከመጣች በኋላ ራሱ አይወጣማ ከቧንቧ ውስጥ አይወጣም። ይሄ እኮ ፈትለክ ነው የሚለው። ፈትለክ ነው። በስመ አብ ወይ ደስ
ሳትወድ የሚያስለቅስ ነገር እኮ ሽንኩርት ነው። አይ ፍቅር የሚያስለቅሳል እኮ። አረ ሙት ፍቅር ያስለቅሳል እንዴ? እኔ በሳቅ ነው የሚገለኝ። አረ በመዳን አይደለም። እኔ ባንድ አይኑ ልቀሻለሁ ፍቅር ይዞኝ በእውነት ወደከመኝ ደከመ። ገና እንዴ ምግቡ እየደረሰ ነው። ትንሽ ይበቃ። ልጅ አይደለ ስራ አዋቂ ነው ቲቪ ሜ? አዎ አዋቂ ነው ዜና ምናምን ነው። እሺ የሚታጠብ ልብስ አለ ቢያንስ አገዘኝ። ወነ ልረፍት ልብ ይምጣ። እሺ ጓዳውን አጽዳልኝና ና በዚህ ጋር ግባና አለ እዚህ ጋር የሚጸዱ ነገሮች አሉ። ና ና እንጂ በትመጣ ሰውን ባለቤቱ አንዴ ና እንቀኛል። ስንቱን ያሳየኛል። ውሃ ሙላው አንተ እስከዛ። እኔ ማለት ላሳየ? አዎ ይሁን። እዚህ ጋር እዚህ ድረስ ተሞላውና ፈሳሽ ሳሙና የት ነበር ያለችኝ? ፈሳሽ ሳሙና እስ ማድረቀ ይሄ ማድረቀ በረኪና እንደው እንዴ አይደል? ሳሙና እንደዚህ ነው እንዴ? አረበናት አይ ሳሙና አታብዘተም ዘረባንያቸው። አይ ሳሙና ነው ና በቃ ይበቃል። እሺ አስቸው ታው አይደለም የኩ ነው ብዬ አሬሶ ቃል ላይ ሰው አሪፍ አስፊ ይጣብስ ከዛ ኒ ሉይሎ ሊዮስኪ ወቂ ላግዝ። አሁን ይድንች ለምን በእናት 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 እስከዛ እኮ ምን መሰለ የሚያቀል ነገር አለ።
ነው ድንቹን ለምን እንደከተትኩራቅ ነው ድንቹ በቃ እሺ ወደ አታውራ በእናት በቃ ብላናለች እኮ አንተ እንኳን ሰማት ምንጭ ብሩ ጋር ድንች እንዳትረሳ ነው ያለች እንዴ ለማንኛቸው እስኪ እንጀራለን እሱን ጠይቅ መጋገር አለብን አልነገረችም እንጀራ ያለበትን ማላ ሳይጭ አላስ ታሪው ምንም ብለው እኔ መስው ካጣውማ ሞቻለሁ አለ አለ አሪፍ በቃ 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 ተሱ በእናት እሺ አው ወሬ ተወዳላ እንዴ ምን አረቀው እኔ ምን አረቀው አይ ሳትመጣ እኮ ለቀው አረ በእናት በእናት ዝም በል ይሄውልህ በቃ ጨረስኩ እኮ ከታተፍኩበት አውሱ ማን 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 ተዋለ እንዴ ቆሻሻ ቤት እናስረከብ ምን ማለት ነው እኔ ቁጭ ልል አቤት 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 በቃ አሁን ልጨልፈው ነው ከየው እንጀራ ነው አስፋው እሺ yes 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 አረ በመሸሻ ሞት በእናት ሳትመጣ ሳትመጣ ልክ ነህ እኮ ገብቶኛል እዩ በቃ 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 አረ በቃ ሱይን ለሰላም ያርግልን እሺ በረድ በረድ አርጎ እንዳያቃጥለን እስክትመጣው ቶሎ ቶሎ ጎረስ ጨርቆ ይታል ይወልስ ይወልይታን ተከተከበት እንዳንፎገር በበለው እስከዛ አብረደው ይሁን ደብተር ነገር የለም አራግቡ ቶሎ ጎረስ ጎረስ እንድናረጉ በቃ መጥ እንዴ መጣው እንጂ አይዛው እንትን በላንተ አዋን ነበር ወይ ላውሳት አረ ግዴለሽም ትንሽ ነው በር አረ በእውነት ምን ነው ግን ሰርተናል ለቤቱ የሚሆን ነገር ሰርተናል ቤቱ ቆንጆ አርጋችሁታል ቤቱ ቆንጆ አርቀናል አንሶላ ታጥዋል አይ ጉራስ ጉራስ ይሁን ሁሉ ነገር ወይ በለው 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 አይ ቆንጆ ነው ና ተንሶ ወይ ና በደንብ ባርግን ተንበርክክ ይወሉ ነው ይሄን ላስቲኩን ይወለወልኩት በሙሉ ይሄን ልጭ አረግ አዋዳውን አጽድተና ልስም አንሶላዎቹን አጥበን አጽድተና አዎ ስለዚህ እስኪ ገብተሽ ስታዩ ደሙ አዎ ያው ስንበላስ ላገኝ ይቅርታ ብቻ አዎ በመብላታችን ይቅርታ ባንብላ ጥሩ ነበር አዎ አዎ ሰው ቤት ምን ሰራችሁ ይኸው እንግዲህ ምን አልተሰራም ወጥ ድንች በስጋ እንግዲህ ትንሽ በየሙያው ላይ ያው ተዛ ሰልጥነናል እንስራ ግን እስቲ ቀምሰሽ ደሞ ማስተካከያ ነው በተቻለ መጠን እንግዲህ ምንጭ ደሞ ያርሰርተናል ግን በጣም የሚገርምሽ ነገር ቀላል ይመስላል ሲያውት ከባድ ነው በእውነት በጣም ከባድ ነው በጣም እውነት ነው ቀላል አይደለም የሥራ ቀላል የለውም ነው ያለው አዎ የሥራ ሥራ ሥራ ነው እውነት ነው እኛ እቺን ያለ አጭር ሰዓት ሰርተን እንዴት ከባድ እንደሆነ አይተናል እንግዲህ ደሞ እነሱን አስባቸው የቤት ስራ አላስ ቀኑም ሊመሰገኑ ይገባል እንስራም ትልቅ ስራ ነው የጀመረው አይደለ በጣም ማገናኘት እንደዚህ ትልቅ ነገር አስፊቲና ተንሶ በጣም ነው ማመሰግነው እንስራ ጋር ስደውል እናንተ እንደምትመጡ አላቀም ነበር እና ደስ ብሎኛል እናንተ ስላላኩልኝ አመሰግናለሁ በጣም አሪፍ በጣም አሪፍ እኛም ደስ ብሎናል ስለዚህ እንስራም ትልቅ ስራ ነው ያዘው አይደለ እና መሰግናለን እንግዲህ ያው ቤትሽን ተረከብን እስኪ እሺ እሺ እና መሰግናለን በሌላ ጊዜ ደሞ እንድገለ እሺ ልብ
ፍቺን ሞሎ ያርጌግና ሞሎ ጣላርጌግና ሰይ ሞሎ ጣላድርጊና ስቱዲዮን ንገናኝ መቻቹ